የተከበራችሁ ተመልካቾቻችን አሁን እንደምናየው የትግራይ ሰራዊት በአማራ ብሔራዊ ክልላዊ መንግስት በሰሜን ጎንደር ዞን መስተዳድር ባደርቃይ ወረዳ አዲያረጋ በተባለ አካባቢ የአቅመ ደካሞች ሰልፍ እየሰበሰበ ይገኛል። እንደሚታወቀው አብይ አህመድን የሚመራው ፋሽስት መንግስት የትግራይ ሰራዊት ህዝብን ገድሏል፣ ያሳድዳል የሚልና ሌሎች የተለያዩ የውሸት ፕሮፓጋንዳዎች ሲነዛ እንደነበር ይታወቃል። ይሁን እንጂ የትግራይ ሰራዊት ግን የህዝብ ሰራዊት መሆኑ በተግባር እያሳየ ይገኛል። በተቆጣጠራቸው የአማራ ክልል አካባቢ ከዚህ ጋር ተስማምቶ በመኖር ህዝብን በማገዝ የተለያዩ ስራዎች እየሰራ ይገኛል። አሁንም እንደምናየው የአቅመ ደካሞች ሰብል እያጨደ ይገኛል። እኔ አካለ ስንኩል እጄ እንደምታዩ ነው። ተኮርኩም የኔ ቁጭ ብዬ ያለሁ ከጎጆ ከትዳር የተፈናቅዬ ቁጭ ብዬ ነው ያለሁ። ልጅ ሰርቶ ካልሰጠ ሰርቶ መብላትም አልችልም። ግን ሆድ ስላለ አዘርተውልኝ በሰው ተዘርቶ አጨደውም እንግዲህ ማንም የለ ወድቆን የነበረ በቃ ጊዜ እያለፈበት ነው የነበረ። እድሜ ይስጣችሁ እናንተ ደርሳችሁ አጨዳችሁልኛል። ቀርቷል ብዬ ነበርኩ ሳላስበው ሲታጨድልኝ ሲከወንልኝ ደስ አለኝ። በጣም ደስታ ተሰማኝ። ሲሻግረኝ 300 ሺህ ብር ሰጥቼ ነኝ ሊያጭድልኝ። አሁን ወገኖቼ በዚያ እግዚአብሔር ከእናንተ ጋር ይሁን እንጂ ገለገላችሁኝ ማለት ነው። ምሬም ለእኔ ቀለብ ይሆነኛል። ደካማ ነኝ አልከፍኝም እና አመሰግናለሁ። የትግራይ ሰራዊት ህዝብን በማደናበርና በውሸት አቻ የማይገኝለት ፋሽስት አብይ አህመድ የትግራይ ሰራዊት ሰላማዊ ህዝብ ይገድላል፣ ይጨፈጭፋል ብሎ ባስተላለፈው የውሸት ፕሮፓጋንዳ ተታሎ እንደነበር የሚናገሩት ገበሬዎቹ፣ በተግባር ግን የትግራይ ሰራዊት ለእውነትና ለህዝቦች ክብር የቆመና ክብር የሚገባው ነው ብለዋል። ሊገሉ ነው ሊያርዱ ነው እየተባለ ሲፈረሰ ለነበረ ሩጤ አንድ ሳምንት ወጥቻለሁ። መጥቼ ግና እንደገና መልሼ አረከ ቤቴ ነው የምሞት ብዬ ቤቴ ተቆልምም የተኝቼ ነው ያለሁ። አሁን ግና አረ እነዚህ ማማሮች ናቸው እንጂ በማር የተለወሱ ማሮች ናቸው እንጂ እያሉ ሲጫወቱ ሰማለሁ። እንደ ጋሪ ባርክልኝ፣ ክፉ ያግኛችሁ፣ ክፉ ያያችሁ፣ እድሜያችሁን እንዲያው በዓለም በደስታ ጨርሱት። እንዲያስረና ይዛችሁ ንብረታችሁ ጠብቁ፣ ተመሳሳይ እንዳይወስድባችሁ ነው የተባለ። አሁንም አይዛችሁ እኔ 2 ወር ብስኩት ቀልበውኛል። የሌለ ቀላብ ይሳጣ ጊዜ እግዚአብሔር ይስጥልን። የትግራይ እንትን መከላከያ ውሎ ይግባልኝ። ወላጆቿ አቅመ ደካሞች በመሆናቸው የዘሩት ጤፍ ለመሰብሰብ በመቸገራቸው የትግራይ ሰራዊት እያገዛቸው መሆኑ የምትናገረው ትክረም ፍሳ የተባለችው የአዲያረጋ ቀበሌ ነዋሪ በበኩሏ የትግራይ ሰራዊት በስነ ምግባር የታነጸ የህዝብ ሰራዊት መሆኑን አስመስክረዋል ብላለች። በጣም ደስ የሚል ነገር ነው። አሁን ወላጆቼ እናቴ አሁን ደካማ ናት፣ እንዳያቸዋት አቅምም የላትም ብር ገንዘብ ምናምንም የላትም እና ዛ እንዴት ነው የሚታጨድ ምናምን እያለሽ እያሰበች ነበር። በአጋጣሚ ዛሬ መጥተው ባልታሰበ ሁኔታ የትግራይ ሰራዊት ሊያጭድልሽ ነው አዝመራሽን ተባለች። ደስ ብሏት ይኸው ታጭዶ አልቆላታል። የሷም እንግዲህ በቃ በጣም ደስ የሚል ነገር ነው። የትግራይ ሰራዊት እግዚአብሔር ይስጥልን፣ መጨረሻ ድል ለእናንተ ያደርገው፣ መጨረሻችሁ ይመር። የአቅመ ደካሞች ሰብል ሲያጭዱ ያገኘናቸው የትግራይ ሰራዊት አባላት በበኩላቸው ጓዝ ከለና ኣብቲ መሬት ፀንሕና ተፈለዩ ንሱ ኩሉ ግዜ ዝብሎ በቃ ንሕና ሓረቲ ፋሽስቱ አብይ አህመድ ህዝብ የተሳሳተ ግንዛቤ እንዲኖረው በማሰብ የትግራይ ሰራዊት ሰው እንደሚያርድና እንደሚዘርፍ አድርጎ የውሸት ፕሮፓጋንዳ ሲያስተላልፍ ስለነበረ ህዝቡ የመፍራት ስሜት ነበረው። ከገባን በኋላ ግን ንብረታቸው እንዲጠብቁና እንዲረጋጉ እያስተማርን ለአቅመ ደካሞች እያገዝን እንገኛለን። ገይሩ ንዓና ነቲ ሕብረተሰብ ገጋር ዲት ንክህሉ የኩሉ ግዜ ፅዕር እሱ ከዓ መግለጽ የምናካሄደው ያለው አጨዳ የሰብል ማሰባሰብ ስራ አቅመ ደካሞችና ይህንን ሰብላቸው ለመሰብሰብ ጉልበት የሌላቸው አዛውንቶች እያገዝን ነው የምንገኘው።